የአሜሪካው መሪ አንተ ነጫጭባ ስማ በማያገባህ ዘው ብለህ አትግባ ስማ ወፈፌ ጨለሉ ትራምፕ የተባልከው ግድባችን በግብጽ ይፈነዳል ያልከው ወራ ምነው ወንዛችንን ትንሽ ኩሬ ያረከው ባለጌ ከማፈንዳቱና ከቦምቡ በፊት ምን አለ ቢደፋ ስኳር ደም ግፊት አሁን አንተ ክሬዚ ነህ ስቱፒድ ቡልሺት ፊትህ ከምባሎ አናትህም ቢጫ ያገሬ ኮማንዶ የባለ በርግጫ አሁን አይቀና በእውነቱ የሚመጣው ምርጫ የዲያብሎስ ቀለብ የሰይጣን አሳማ ካልገባ ግጥማችን አስተርጉመ ስማ እጅህን አንሳልን አንተ አመዳመ ባይናችን አትምጣ ሲሲዛውርዳመ አንተ አመዳመ የወገኖችን ችግር ከሞላ ጎደል ስለመሞላ እኔ ሱፐር ሂሮ ሙላቱ ሰኛለሁ እኔ ሱፐር ሂሮ የሆንኩት ወገኖቼን ከተቀናባበረ ሽብር ጥቃት ለመጠበቅ ነው። ተመልከቱት እስኪ በጣም ተስገብግቧል። አረ ግራ ተጋብታለች። ሽንቷን ወጥሯታል። ነገር ግን እኔ ሱፐር ሂሮ ሙላቱ እከልላታለሁ በዛውም እከልማታለሁ በቀጣይ መከለማተ ማለት የማድናትን ቲክቶከር ኮሜንት ላይ ጻፉልኝ ሱፐር ሂሮ ሰላም አለይኩም መዳም ከፍል ሐል تمام ሚያ ሚያ انا اسمي ليلى انا بكبركم اليوم بعلمكم كيف تسوي مساج مية مية اوكي شنو هذا شنو هذا هذا بتسوي شي شي بعدين تجيبوا حنين تحطون هني كذي شي خلاص ليش فلوس بابا جيب فلوس بابا جيب فلوس ماكات ليش اذا ما في ماكات قرقر قدامه ليش هذا في شي شو هذا يسوي شي يسوي شي يسوي كذي ما شاء الله تبارك الله ما شاء الله تبارك الله خلاص اذا تبون بودره تسوي شي حبيبتي خلاص ما يريد قرقر ما يريد ليش ليش قرقر ليش سوي بعدين صوره كذي وكذي خلاص هلو هلو نعم بقرب بيجيني انا በቁጥጥር ስር ይዋል በቁጥጥር ስር ሁለት ነው እሺ ካቲናውጣ ካተና ላይ ያስኩ እንዴ ካቲና ሳትይ ትመጣለ እሺ ቆይ ይዤ ልምጣ ና እና እዚህ ወንጀለኛ ጋር ብቻዬን ጥለኝ ልትሄድ እንደው ቢት ነገር ቢያረጋኝስ ና ነኝ እኔ ይዤ እመጣለሁ ና ለምን በቃ እኩል ይደን እና እመጣለሁ አብረንም ተሽ አብረንም ና ቆይ ባመልጠንስ ግን ምንድነው ማመልጠን ሌባው ባመልጠንስ ይሄው የለም በእናትሽ አይኔ ድሮም ሌባ ነገር ቆልዩ ነው አለም ነው ተነሽለት እንግዲህ አዎ በእናትሽ ሊቀና ነገር ነው የሚያወሩ ሊፕስቲክ ነገር ነው የሚያወሩ አዛገ አኒ መንገድ ላይ ቻችሁ እኮ ነው የደወልኩት ስልክ ታነሳለች ወይስ አታነሳም ብዬ ማለት ነው አልሰማሁትም ጧት ጆሮሽን ሳታጸጂ ነው ያወጣሽ ምን አይነት ጆሮ በቀን ሁለቴ ጆሮሽን አጽጂ ይሄው አሁን ነው ስምትቻለሽ እዚያ አካባቢ ድርዮች ስላሉ ነው አይደለ? እንዳያስቸግሯት ወገቧን በደንብ ያስቆ ጠበቅ አድርጓል በደንብ ጠበቅ አድርጓል እውነት አንተ ጥሩ ሰው ነህ ስላወቅሁ ደስ ብሎኝ ነው ይባላል ሁለት ባልዲ ውሃ ስንት ባልዲ ውሃ እንደሚይዝ ማወቅ ፈልጋችሁ ነው አይደለ? እኔ ባለፈው ሞክሬው ነበር ሁለት ባልዲ ውሃ ነው ግን መሞከር ከፈለጋችሁ ሞክሩት እና ስንት ባልዲ እንደያዘላችሁ ትነግሩኛላችሁ ይቅርታ አቋረጥኳችሁ አኔ በቃ በኋላ እንገናኛለን ዛሬ ማመነትከ ሞኝ አይደለች ፕሊስ ፕሊስ አሜሪካን ፕሬዝዳንት ዩ አር ጎይንግ ቱ ሮንግ ዌይ ዶንት ሴይ ላይክ ዲስ ሁ ሴይ ላይክ ዲስ ሁ ሴይ ሳምዋን ኬል ሳምዋን ዋይ አሃ ዋይ ቢ ኬርፉል ኢትዮጵያን ፒፕል ኢዝ ጋድ ፒፕል ዌን ኢትዮጵያን ፒፕል ሜኪንግ ላይክ ዲስ ዘይ ሃንድስ ኤንድ ዘይ ሴይ God make this God making fastly okay maybe you are dying in your bed sleeping you are dying fastly please why you say like this why
Why they don't eat the foods? We have this is with country. Why you make like this, Habibi? Astaghfirullah. Gani samanyon? No, no, not good. Not good. Why you are baby or big? Why you like this making? Mujhse shaadi karogi. Mujhse shaadi karogi. Mujhse shaadi karogi. Mujhse shaadi karogi. Ndaw nazi roachoch. እንዴ ሮጣው ነው እንጀራ የሚበሉት? አራፈር ይበላ። እንዳንቺ በየመንደሩ ቡና ያንቀራሩ መሰለሽ ታዲያ? አይ ዝም በል። አብልቶ የጠራኝ አይመስልም። አይ በርቺ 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 በርቺ። ምን ይታወቃል አንድ ቀን ያሮጊቶች ድድር ይኖርና ሻምፒዮን ትሆኝ ይሆናል። እሱማ ቢሆን በማነድሌ ባለቀ ሰዓት እንጀራ ይወጣልኝ ነበር ልጅ። እንደውም እግር አጣጣለሽን ሳይው ገብርኤል አዛቦን ይመስለኝ። ቀልድብኝ ግድ የለም። እባክህ በእናት አንድ ለስላሳ ስጠኝ። ምንሽ? ስምሽ ማን ነው? ዘብርነሽ ዘውዳለም ዘውድነ። እናንተ ቤት ዘውድ እንዴት ነው ባክሽ? ይገርማል አያት ያጨስ ነበር። ከንጉሱ ጋር ጭሰኛ ነበር። ሲንግል ነሽ? አዎ ሲንግል ነኝ። የት ነው መስኖሪው? ተከራይቼ። ምንድን ነው ተከራይቼ? ቤት ነው። አንቄ ነው ብሩን ማስተፋው። እንግዲህ ወንድና ሴቱ ይለያል። እርሶኔን ያስፈራሩ ነው? እጀራዛ እንጀራስ ተፈራሪ ነው? እጀራስ መታፈራሪ ነው? ተፈራሪ በቱ ልኮኔ ጋር ነው ያለው። ካለን ቤቱ ሩዋንዳ ነው ማለት ነው። ለምን አፍጋኒስታን አታረጂው? እርሶ ምን እየሆኑ ነው? ለቀቂ። አለቅም። ወቸኔ ወዳ እመታሻሉ። ለቀቂ። አለቅም። በጄ ሰበብቶኛልሽ። ለቀቂ። አለቅም። ለቀቂኛ። አለቅም። ምን ልትሆኝ ነው? ምን ልትሆኝ ነው? ለቀቂ። እንዴ መታሸኝ። እንደናችሁ ደህና ናችሁ? እኔ አሁን አንድ ጥያቄ አለኝ። ምንድነው ሆይ እንትን ጫፍስልክ ማለት እንደዚህ አይደለም? እንደ ጫፍስልክ እንደ ጫፍስልክ ይሄ ነው አይደለም? እስኪ ጫፍስልክ ቆይ አንድ ጊዜ ጫፍስልክ ጫፍስ ምንድነው ዝጋ ጥቁር እዚ ጥቁር ያሳማራችሁ ዳርግሻለ ማስላሽ ምትማጭ እዚ ቲክቶክ ላይ ፋሽን ነው እንደ ደሞ ካላይ ደሞ ማብራቃሪቅ ተቀብተሽ ያንቲን የዘይት ጀርካን ማስላሽ ምትማጭ እዚ በቃ ምንም አስፈልግም ጫፍስ ልቅ አንድ ካለር ተቀበይ በቃ እዛ ማhall እንትነ ዶሮ ገጠ ያድር ካላይ ጥቁር